ስፐስፊክ ሂት ካፓሲቲ እያልን የምንጠራው ነገር አንድ ኪሎግራም የሚመዝንን አካል ግአንድ ኪሎግራም ምን ያክል እንደሆነ ቁታላችሁ አንድ ኪሎግራም የምትመዝንን አካል በአንድ ድግሪ ሴንቲግሬድ የሙቀት መጠን ከፍ እንዲል የሚያስፈልገን የሙቀት መጠን ነው ይለናል ስለዚህ ይህንን የሙቀት መጠን ምን እያልንጠሯለ ማለት ነው ልዩ የሙቀት አቅም ወይም ደግሞ የተለየ የሙቀት አቅም ልንለው ይችላል ስክ ት ካፓ ስለዚህ የሙቀት አቅም ልዩ የሆነ የሙቀት አቅም ነው ብለን ልንጠራው እንችላለን ማለት ነው ስለዚህ ይሄ መጠን ነው ይሄ የሚያሳየ ምንድነው አንድ ኪሎ ግራም የምትመዝንን አካል በአንድ ዲግሪ ሴንቲግሬድ ለውጥ ማምጣት አሁን ለምሳሌ 30 ዲግሪ ሴንቲግሬድ ከነበረው መጠነ ሙቀቱ ወደ አንድ ከፍ እንዲል ምን ያክል ሙቀት ያስፈልጋል የምትለዋ ነገር የምትነግረን ይቺ ስፔሲፊክ ሂት ካፓሲቲ እንላታለን ማለት ነው ስለዚህ ስፔሲፊክ ሂት ካፓሲቲን በምንሰራበት ጊዜ አንድ እዚህ ጋር ኤክስፐሪመንት እንስራና ምናልባትም እዚህ ጋር የነን እየሰራንበት ያለ ነገር መጠነቁሱ ከፍ ሲልና ዝቅ ሲል ይሄ የመስራት አቅማቸው ምን ያክል ነው እንግዲህ ሂት እንደሚታወቀው ኢትስ ኤነርጂ አይደለ ጉልበት ነው ጉልበት ከሆነ ደግሞ ስራ የመስራት አቅም አለው ማለት ነው ስለዚህ ምን ያክል ስራ ይሰራል የሚለው ነገር እናየዋለን አሁን ሁለት ከተመሳሳይ ማቴሪያል ላይ የተሰሩ ብረት አሉ እነዚህ ጋር ከዛ ምናረጋቸው ማለት ነው በደንብ እስከሚግሉ ድረስ እንደዚህ እናሞቃቸዋለን ከዛ ካሞቅን በኋላ እዚህ ውስጥ ያለ ለምሳሌ እንደ ስፖንጅ ሊሆን ይችላል ወይም ደግሞ ቀዝቃዛ ፕላስቲክ ማቴሪያል ሊሆን ይችላል እዛ ጋ እንጨምረዋለን ማለት ነው ይህንን ብረቱን አሁን ለምሳሌ ወይ ከፕላስቲክ ተቀልጦ የተሰራ እንደዚህ አይነት ሳጥን የመሰለ ቅርጽ ቢኖረን የጋለውን ብረት እዛ ጋር እንጨምረዋለን ስለዚህ ልክ እንጨምረውና እንደምታዩት ነው ይህንን ጀመረ ወደ ታች ልክ ከሄደ በኋላ ይህንን የሚያክለውን አካል የምናደረገው ማለት ነው አቃጠረ ወይም ደግሞ ይህንን የሚያክል ክፍል በልቶ ተወርዷል ማለት ነው እንግዲህ አስቡት ስራ የመስራት አቅም ነው ብለን የለን ስለዚህ ከሁለቱ የትኛው ነው የተሻለ ስራ የሰራ ወይም ደግሞ የትኛው ነው በጣም ብዙ ነገር ያቃጥለው ወይም ደግሞ እዚጋ ጋር በርን ያደረገው የሚለው ነገር ብና የትኛውን ማለት ነው ትልቅ ማስ ያለው ነው ስለዚህ ትልቅ ማስ ያላቸው ነገሮች ትልቅ የሙቀት ጉልበት አላቸው ይህንን አካባቢያችሁም ላይ ማየት ትችላላችሁ አሁን የጋለ ብረት በጣም ትልቅ ብረት ሲሆንና በጣም ትንጥ ብረት ስትሆን ሁለቱም ተመሳሳይ የሆነ የመስራት አቅም የላቸውም ምክንያቱም ትልቁ ብረት ረጅም ጊዜ መቆየት ይችላል ሙቀቱን ይዞ በዛ ላይ ብዙ ቦታዎች እንደዚህ እንዳያችሁት ከቨር አድርጎ የተለያዩ ነገሮችን ስራ ሊሰራ ይችላል ማለት ነው ስለዚህ እቺ ሂት እያልን የምንጠራት ነገር በአንድ ኪሎ ግራም ላይ ያለውን ወደ አንድ ዲግሪ ሴንቲግሬድ ከፍ ለማድረግ የሚያስፈልገንን ጉልበት የምታሳየን ነገር ትሆናለች ማለት ነው ስለ እሷን ስናይ እዚህ ጋር የራሷ የሆነ ፎርሙላ እንከተላል አሁን እንግዲህ ስለ ሂት ኳንቲቲ በምንወስድበት ጊዜ ሂት ኢነርጂ የምንለው ነገር አለ ወይም ደግሞ የሙቀት ጉልበት የምንለው ነገር አለ ማለት ነው ይሄ የሙቀት ጉልበት የምንለው ከመጀመሪያዋ ከስፐሲፊክ ሂት ካፓሲቲ ጋር የራሱ የሆነ ግንኙነት አለው ማለት ነው ስለዚህ ከዚህ በኋላ ሂት ኢነርጂን ስንሰራ ወይም ደግሞ የሙቀት ጉልበትን በምንሰራበት ጊዜ የምንጠቀማቸው ሶስት ነገሮች አሉ የመጀመሪያው ማስ ነው ወይም ደግሞ መጠነቁ ሳለን ሁለተኛው ደግሞ ስፔሲፊክ ሂት ካፓሲቲ ወይም ደግሞ ልዩ የሙቀት አቅምን የምንላታለችን ከዛ በተጨማሪ ደግሞ ቴምፕሬቸር ቼንጅ አለ ወይም ደግሞ የመጠነ ሙቀቱ ለውጥ የሚል ነገር አለ ማለት ነው ስለዚህ እነዚህ ሶስት ነገሮችን አቀናጅተን የአማራ ሶስቱን ነገሮች እርስ በራሳቸው ብናባዛቸው የሚሰጠን ነገር ሂት ኢነርጂ እያል እንጠረዋለ ማለት ነው ስለዚህ ሂት ኢነርጂ ወይም ደግሞ የሙቀት ጉልበቱን ፈልጉ ከተባላችሁ መጠነ በ በዚህ በልዩ የሙቀት አቅም ከዛ ደግሞ በመጠነ ሙቀቱ ለውጥ ስታባዙ ሶስቱ ነገሮች ስታባዟቸው በቀጥታ ማግኘት ትችላላችሁ ማለት ነው ስለዚህ ይህንን ነው የምናየው ማለት ነው አሁን ይህንን በአጭሩ ሪፕሬዘንት ለማድረግ ሂት ኢነርጂ ሪፕሬዘንት የሚደረገው በካፒታል ኪውን ስለዚህ ኪው በምትባለዋ ሌተር ሪፕሬዘንት ማድረግ እንችላለን ማለት ነው ስለዚህ ሂት ኢነርጂን ስንሰራ ኪ እናደርጋለን። ማስ እንደሚታወቀው ኤም ነው ሎወር ኬዝ ነች ስሞል ሌተር ኤም ነች በትንሿ ኤም ማለት ነው ስለዚህ ኤም ሲባዛ ስፔሲፊክ ሂት ካፓሲቲን ከዚህ በኋላ ሪፕሬዘንት የምናደረገ ይህ ሙሉ መጻፍ አይጠበቅብንም ልክ ማስን ኤም እንዳልነው ሁሉ ስፔስፊክ ሂት ካፓሲቲን ሲ የምትለዋል ነገር እንወስዳለን ማለት ነው ስለዚህ ሲ ብለን ሪፕሬዘንት ካደረግን ስፔሲፊክ ሂት ካፓሲቲ መሆኑ መታወቅ መቻል አለበት ማለት ነው ቴምፕሬቸር ቼንጅ ወይም ደግሞ የመጠነ ሙቀት ለውጥ እንደሚታወቀው ለውጥ ካልን ከሆነ ሙቀት ወደሆነ ሙቀት ነው አይደለ ስለዚህ ከቲ ወደ ቲቱ ከሄደ ለውጥ የምንለው ቲቱ ላይ ቲዋንን ስንቀንስ ነው ለምሳሌ አሁን ቲዋን መጀመሪያ ሰላሳ ቢሆን እና ከሰላሳ ወደ ሰላሳ አንድ ከፍ ቢል ምን እናደረጋለ ማለት ሰላሳ ሳን ሲቀነስ ሰላሳ ነች አይደል ለውጡ ስለዚህ እሷን ስናደረግ አንድ እናገኛለን ማለት ነው ከዛ ከ ወደ አርባ ከፍ ቢል ደግሞ አርባ ሲቀንስ 30 አድርገን አስር ነች ለውጧ ስለዚህ ለውጧ ማለት ወይም ቼንጅ የምንላት ትልቁ ወይም ደግሞ ፋይናል ቲቱ ያልናት ማለት ነው ሁለተኛው ቴምፕሬቸር ሲቀነስ ቲዋን የመጀመሪያው ቴምፕሬቸር ወይም ደግሞ የመጀመሪያው መጠን ሙቀት ማለት ነው ስለዚህ እነዚህ ነገሮች አንድ ላይ በማድረግ ሂት ኢነርጂ ወይም ደግሞ የሙቀት ጉልበትን በቀላሉ ካልኩሌት ማድረግ እንችላለን ማወቅ እንችላለን ማለት ነው ይቺ ሲ ነገር ግን ስፔሲፊካሊ ምንድነች ይቺ ራሱ ይቺ ከምን ጋር የምትገናኝ ነገር ናት ከማቴሪያል ፕሮፐርቲ ጋር ትገናኛለች ከእያንዳንዱ ማቴሪያል ወይም ከእያንዳንዱ ንጥረ ነገር ባህሪ ጋር የምትገናኝ ነች ለምሳሌ አሁን የውሃና ያሉሙኔም ወይም የውሃና የኮፐር የውሃና የአይረን አንድ አይደለም ይህንን ካያችሁት እቺ ሲምንላት የማቴሪያል ፕሮፐርቲ ስትሆን ዩኒቷም እንግዲህ እንደሚታወቀው ኢን ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ነው ያማራት ጁል ከላይ ጁል የጉልበት መለኪያ ነው አይደለ ጁል የጉልበት መለኪያ ሲካፈል ከታች ደግሞ የማስ መለኪያ ኪሎግራም የቴምፕሬቸር መለኪያ ደግሞ ዲግሪ ሴንቲግሬድ ያለች ማለት ነው ከታች ሁለቱ ከታች ናቸው ስለዚህ ሲ የምትለካው ጁል ፐር ኪሎግራም ፐር ሴንቲግሬድ መሆኑ ሁላችንም ማወቅ መቻል ይኖርብናል ይቺ ሲ የምንላት የራሱ የሆነ ቁጥር ነች አሁን ውሃ ሲሆን ለኖርማል ውሃ ለማንኛውም ውሃ የምንጠቀማት ከሆነ 4200 ነው መጦ ነው ምን 4200 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ማለት ነች ስለዚህ ለውሃ የዚህ ቁጥር ወም የዚህ መጠን 4200 ነው ውሃው ደግሞ እንደገና ጨዋማ ውሃ በሚሆንበት ጊዜ ደግሞ 3000 ይሆናል አያችሁ ጨዋማ ውሃ ሲሆን ደግሞ የሲ 100 ትቀንሳለች ማለት ነው ሲሆን እዩት እንግዲህ አሉሙኒየም ሲሆን ደግሞ 900 ነው ስፔሲፊክ ሂቱ ነው አይረን ሲሆን ደግሞ ሰማያ ነው ኮፐር ወይም ደግሞ መዳብ ሲሆን ደግሞ ነው ሊድ ወይም እርሳስ ሲሆን ደግሞ ሰላሳ ይሆናል ማለት ነው ስለዚህ ይሄ የሲ 100 ስፔሲፊክ ሂት ካፓሲቲ የምንጠራው ነገር ይህንን ይመስላል ማለት ነው እዚ በተጨማሪ ደግሞ ማየት ያለብን ነገር እነዚህ ቁጥሮች ሪሊ ምንድ ነው ግን የሚነግሩ ነገር የሚለውን አሁን የውሃው 402መቶ ነው ስንል ምን ይያል ነው ማለት ነው አንድ ኪሎግራም የምትመዝን ውሃ አሁን እንግዲህ አንዴ ኪሎ አንድ ሊትር ውሃ ነች አይደለም ይቺን አንድ ሊትር ወይም አንድ ኪሎ ግራም የምትመዝነን ውሃ ከነበረበት ቴምፕሬቸር አሁን ለምሳሌ 20 ዲግሪ ሴንቲግሬድ ላይ ሊሆን ይችላል ውሃው ከነበረበት ቴምፕሬቸር ወደ 21 ከፍ ለማድረግ ወይም በአንድ ዲግሪ ሴንቲግሬድ ከፍ ለማድረግ ምን ያክል ጉልበት ያስፈልገኛል ምን ያክል የሙቀት ጉልበት ያስፈልገኛል የሚለው ነገር የሚነግረኝ ነው ማለት ነው ስለዚህ አራት2መቶ ጁል ጉልበት ያስፈልገኛል ማለት ነው እንግዲህ ከፍተኛ የሙቀት መጠን ነው ከዛ ይልቅ ግን ለምሳሌ አሁን ብረትን ብታዩ 480 ብቻ ይበቃኛል አንድ ኪሎ ግራም የምትመዝን ብረት ብትኖረኝ ከነበረበት ቴምፕሬቸር ለምሳሌ 20 ዲግሪ ላይ ቢቆይ ወደ 21 ከፍ እንዲል ለማድረግ የሚያስፈልገኝ የጉልበት መጠን 480 ጁል ብቻ በቂ ነው ማለት ነው 480 ጁል ሙቀት ከሰጠሁት ብረቱ በቀላሉ ሞቅ ማለት ይችላል ማለት ነው። ውሃ ሲወገድ ምን ያደርጋል ማለት ነው? ብዙ ጉልበት ይፈልጋል ብዙ የሙቀት ጉልበት ይፈልጋል ማለት ነው። ያችን የቴምፕሬቸር ለውጥ ለማምጣት ስለዚህ ሲ የምንላት ወይም ደግሞ specific heat ካፓሲቲ እያልን የምንጠራት ወይ ልዩ የሙቀት አቅም እያልን የምንጠራት ነገር ከማቴሪያል ጋር ወይም ከማቴሪያሉ ፕሮፐርቲ ወይም ከተሰራበት ነገር ጋር የምትገናኝ ነገር መሆኗን በትክክል ማወቅ ይተበቅብናል ማለት ነው። አሁን በደንብ ግልጽ እንዲሆንልን ይችን በጥያቄ እዚች ጋር እንሰራለን ማለት ነው አንድ ኤግዛምፕል አለችን እዚ ጋር ጥያቄው ምድነው የሚለን ሀው ማች ዝ ሪኳድ ቱ ሬድ ኦፍ ቱ ኦፍ አሉሚኒየም ፍሮም 5 ዲግሪ ሴንቲግሬድ ነው የሚለን አሁን ምንድነው እያለን ያለው ማለት ነው ሁለት ኪሎግራም የሚመዝን አንድ አሉሚኒየም እቃ ቢኖረን ከአሉሙኒየም የተሰራ እቃ ቢኖረን ከ50 ዲግሪ ሴንቲግሬድ ወደ ሁለት መቶ 250 ዲግሪ ሴንቲግሬድ ሙቀት ከፍ ለማድረግ ምን ያክል ሙቀት ያስፈልገናል ነው ያለ እንግዲህ በደም ተመለከቱ ይሄን አሁን ከፍተኛ ሆነ ሙቀት አሁን መጀመሪያ 50 ዲግሪ ሴንቲግሬድ ነበረ ከዛ ግን ወደ ሁለት መቶ 250 ዲግሪ ሴንቲግሬድ ከፍ ማድረግ መቻል አለብን ማለት ነው ስለዚህ ይሄንን ከፍ ለማድረግ ምን ያክል ሙቀት ያስፈልገናል የሚለውን ነገር በደም እናያለን ማለት ነው ማቴሪያሉ አሉሙኒየም መሆኑ ደግሞ እዚህ ቼክ ማድረግ መቻል አለበት አሉሙኒየም ሲሆን ስፔሲፊክ ሂቱ እዚህ ጋር እንደምትታወቀው ጁል ፐር ኪሎግራም ፐዲዩ መሆኑ ይታወቃል ስለዚህ የተሰጡንን እናውጣቸው እዚጋ ስለዚህ የተሰጠብንን በምናወጣበት ጊዜ ማስ 2 ኪሎግራም ተሰጥቶናል ስፔሲፊክ ሂት ኦር ምንላት ተሰጥታናለች ቲ1 አሁን መጀመሪያ የነበረው ቴምፕሬቸር ነው ስለዚህ እሱን ቲ1 ነበር የመጨረሻ ላይ ያለው ቴምፕሬቸር ደግሞ 250 ዲግሪ ሴንቲግሬድ ነበር እነዚህ የተሰጡን ነገሮች ናቸው ከዛ እነዚህ በኋላ ምን ነው ነው ደግሞ ኪው ነው ወይም ደግሞ ምን ነው ማለት ነው ሂት አለ ይጠየቅ ነው ምን ያክል ሂት ኢነርጂ ያስፈልገናል አለ የተባለው? ስለዚህ ኪው ነው ማለት ነው ፎርሙላችን ላይ እንደምናቀው ደግሞ ይሄ በቀጥታ ሁሉም ነገሮች የተሰጠው ስለሆነ ፎርሙላችን ውስጥ ማስገባት ብቻ በቂ ነው የሚሆነው ማለት ነው ስለዚህ ሶሉሽኑን የመፍቲያችን በምናዘጋጅበት ጊዜ ኪው ማለት ማሱን በሲ ከዛ በቴምፕሬቸር ቼንጅ እናባዛለን ማለት ነው ስለዚህ ማሱ ስንት ነው 2 ኪሎግራም ሶ 2 ኬጂ ታይምስ እንላለን ሲ ማለት ደግሞ 900 ዩኒቱን መጻፍ አለበት እዚህ ጋር ስናባዛ መቶ ጁል ፐር ኪሎግራም

ከ36 በኋላ ይህንን ስንጽፈው 360 ሺህ ይመጣል 360 ሺህ ከዛ ዩኒቶችን ደግሞ እንደረድራለን ከላይ ያሉትን ዩኒት መጀመሪያ ስንጽፈው ምን ሆናል ኪሎግራም ጁል ዲግሪ ሴንቲግሬድ ከላይ አለ ከታች ደግሞ ኪሎግራም እና ዲግሪ ሴንቲግሬድ ያለውን ከታች ከዚ ይሄ ይሆናል ከዛ ከታች እና ከላይ ያሉ እንደዚህ ይጠፋል ኪሎግራም ኪሎግራምን ያጠፋልና ዲግሪ ሴንቲግሬድ ደግሞ እቺኛው ዲግሪ ሴንቲግሬድ ታጠፋልናለች ማለት ነው ከዛ መጨረሻ ላይ ምን ቀር ጁል አያችሁት ሙቀት እንደሚታወቀው ጉልበት አይደለም ጉልበት ደግሞ መለካት ያለበት በጁል ነው ስለዚህ ይው ጁል የሚል መጣለ ማለት ነው ስለዚህ 360 ሺ ጁል የሚያክል ጉልበት ያስፈልጋል ማለት ነው ጁል ወይም ደግሞ 360 ኪሎ ጁል ምክንያቱም መጨረሻ 3 የሚባዛ ከሆነ ኪሎ ማለት ስለምንችል ወይም ደግሞ 360 ኪሎ ጁል የሙቀት ጉልበት ያስፈልጋል ማለት ነው ከ50 ዲግሪ ሴንቲግሬድ ወደ ዲግሪ ሁለት ኪሎ ግራም የሚመዝንን አሉሙኒየም ሙቀቱን ከዚህ ወደዚህ ከፍተኛ ወዳለው ሙቀት መቀየር ከፈለግን 60 ኪሎ ጁል የሚያክል የሙቀት ጉልበት ያስፈልገና ማለት ነው ስለዚህ የሙቀት ጉልበት ወይም ኳንቲቲ ኦፍ ሂት ስንል ወይም ደግሞ የሙቀቱን መጠን ማወቅ ስንፈልግ እችን ፎርሙላ እንጠቀማለን ማለት ነው ስለዚህ ኪው ወይም ደግሞ ሂት ኢነርጂ ማለት ማሱን በስፔሲፊክ ሂት ካፓሲቲ ሲናባዛለን ከዛ በኋላ በቴምፕሬቸር ቼንጁ እናባዛለን ማለት ነው ስለዚህ እነዚህ ፓራሜትሮች አንድ ላይ ከተሰጡ ከነዚህ ካሉት ውስጥ ካሉት ፓራሜትር አሁን እዚጋ ስንት ናቸው አሉት አንድ ሁለት ሶስት አራት አምስት አደለ ኪው ኤም ሲ ቲቱ እና ቲዋን ነው ከአምስቱ አራቱ ከተሰጠን አንደኛው ማግኘት እንችላለን ማለት ነው ይሄ የማትማቲክስ ጉዳይ ነው ስለዚህ አንዱን ወደ አንዱ ሪያረንጅ እያደረጋችሁም መስራት ትችላላችሁ ማለት ነው በዋናነት ግን ይህንን ሂት ኢነርጂ እያልን በምንጠራበት ጊዜ ከአንድ መጠነ ሙቀት ወደ ሌላኛው መጠነ ሙቀት ከፍ ለማድረግ ምን ያክል ጉልበት ያስፈልጋል የሚለው ይሆናል ይሄ በጣም ብዙ ኢንዱስትሪዎች ላይ በጣም ከፍተኛ የሆነ ጥቅም አለው ምናልባት ለምሳሌ አሉሙኒየም ለማቅለጥ አሁን አሉሙኒየም ሲቀልጥ ወይም ብረት ሲቀልጥ አይታችሁ የምታውቁ ከሆነ በተለያየ ቪዲዮ ላይ የተለያየ ነገር ሼፕ የሚደረገው ከተቀለጠ በኋላ ነው የሚሰራው እና ስለዚህ ያን ለማቅለጥ ለምሳሌ ምን ያክል ሙቀት ያስፈልጋል ሲባል እዛ ሜልቲንግ ቴምፕሬቸር ወይም ደግሞ የሚቀልጡበት የሙቀት መጠን ላይ እስከሚደርሱ ድረስ ያለውን ለማስኬድ ምን ያክል ሙቀት ያስፈልጋል የሚለውን በትክክል ለመረዳትና ለማየት የሚያስፈልጉን ነገሮች እንደዚህ አይነት ነገሮች ናቸው የሚሆኑት እና እናንተም አካባቢያችሁን በደንብ አርጋችሁ ብትመለከቱ እና ቪዥላይዝ ብታደርጉ እነዚህን ሁሉ ሳይንሶች ታቋቸኋላችሁ ማለት ነው ስለዚህ እናንተም በደንብ አድርጋችሁ እዚህ ጋር ቪዲዮዎቹን ማየት አካባቢያችሁ በደንብ ኦብዘርቭ ማድረግ እንደዚህ ደዚህ ነገሮችን በሰራችሁ ቁጥር ብዙ ጥያቄዎችን በሰራችሁ ቁጥር በትክክል እናንተ ትልልቅ ተማራማሪዎች መሆን ትችላላችሁ በጣም ብዙ ሀገር መለወጥ የሚችሉ ፕሮጀክቶችን መስራት ትችላላችሁ ሳይንሶችን በቀላሉ መረዳት ትችላላችሁ ማለት ነው ስለዚህ ለዛሬው ይዤላቸው የነበረው ቪዲዮ ይህንን ይመስላል ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ